ሰላም የቻናሌ ቤተሰቦች የቻናሌ ተከታታዮች እንዴት ናችሁልኝ? እኔ በጣም ደህና ነኝ። ዛሬ የማሳያችሁ አዲስ ዌብሳይት ነው ወይ ደግሞ የኢትዮጵያ ዌብሳይት ነው። ብር በቀን እስከ 300 ብር ልትሰሩበት የምትችሉበት አዲስ እና ጠቃሚ ዌብሳይት ነው። ያው ትደሰቱበታላችሁ ብዬ ተስፋ አደርጋለሁ። ከዛ በፊት ለቻናል ላይ አዲስ የሆናችሁ ሰዎች ዩቲዩብ ላይ ገብታችሁ ሰብስክራይብ የምትለዋን በመንካት ወይ ማይቾ ቲቪ ይባላል። ሰብስክራይብ የምትለዋን በመንካት ቀጣይም ስለ ምርጥ አፕሊኬሽኖች የማገኛቸው የምጠቀምባቸውን ምርጥ አፕሊኬሽኖች ገንዘብ የሚሰሩ በኦንላይን በትርፍ ጊዜያችሁ እነሱን ጥቆማዎች ሳደርሳችሁ ቶሎ እንዲደርሳችሁ የደውል ምልክቷን ትጫኑታላችሁ። ላይክ ታደርጉልኛላችሁ ከምትፈልጉ ከሆነ እና ኮሜንትም ልትሰጡኝ ትችላላችሁ። ስለምን አይነት ነገር ነው ማወቅ የምትፈልጉት? ስለ እንደዚህ አይነት ነገር ቪዲዮ ስራለን ማለት ትችላላችሁ። አስተያየት ልትሰጡኝ ትችላላችሁ። እንግዲህ ዛሬ ልጠቆማችሁ የፈለኩት ዌብሳይት መላቶፕ ይሰኛል። ይሄ ዌብሳይት በነገራችን ላይ ኢትዮጵያውያን የሰሩት እንትን ነው። የሁላችሁ ጽሁፉን በአማርኛ ነው። ዌብሳይቱ ስትገቡ ሙሉ ለሙሉ እንደዚህ ነው የሚመጣላችሁ ማለት ነው። ያው እዚህ ጋርም አንደው ላይ ያለውን ሰውዬ ነው እንትን ያደርጉት እና ሙሉ ገለጻውን ስቴፕ ባይ ስቴፕ ሙሉ ለሙሉ አሳያችኋለሁ ማለት ነው። እንዴት ብር እንደምትሰሩ፣ እንዴት አድርጋችሁ እንደምታወጡ፣ እንዴት አድርጋችሁ ሬጂስተር እንደምታደርጉ፣ እንደምትመዘገቡ፣ እንዴት አድርጋችሁ አካውንት እንደምትከፍቱ ምናምን ሙሉም በደንብ አሳያችኋለሁ ማለት ነው። እሺ መላቶፕ ከገባን በኋላ ሀይቱ ወርክ ይላል፣ ክሬታና አካውንት ይላል። ያን ከመክፈታችሁ በፊት ስቴፖቹን በደንብ ላሳያችሁ። ለምሳሌ እንዴት ነው የሚሰራው የሚለውን ራሳቸው ላይ እንተያዩት ልናሳያችሁ። 3 ቀላል ስቴፖች ናቸው። አንደኛ ይመዝገቡ፣ ሁለተኛ ፖስቶችን ያጋሩ፣ ሶስተኛ ገንዘቡን ይቀበሉ ወይ ደግሞ ገንዘቡን ያገኙ የሚል እንትን ያለው። ለመመዝገብ ሬጂስተር የሚለውን በመጫን የሚመዘገቡ ዝርዝሮችን ሙሉ ለሙሉ በመቀጠል በስልኮ የሚላክሎትን የማረጋገጫ ቁጥር በማስገባት መመዝገብ ይጠበቁ ይላል ወይ ደግሞ ምዝገባውን ያጠናቁ። ሁለተኛው ስቴፕ ፖስቶችን ማጋራት ነው። ለማለት ዜናዎች፣ አንዳንድ መረጃዎች ሙሉ ለሙሉ ካታጎሪ ያላቸው ለምሳሌ ፖለቲካ ሊሆን ይችላል፣ መዝናኛ፣ ስለ ውበት፣ ስለ ምናምን አለ። እነሱን ኮፒ እያደረጋችሁ ፌስቡክ ላይ ሊሆን ይችላል፣ ቴሌግራም ላይ፣ ኢንስታግራም፣ ትዊተርም ካላችሁ ማንኛውም ነገር ላይ ፖስት እያደረጋችሁ ሰዎች በነኩ ቁጥር ለእናንተ ብር ይቆጥርላችኋል ማለት ነው። እና የመጨረሻው ገንዘብ ማግኘት ነው። ገንዘቡን ያገኙ ማለት ገንዘቡን ይቀበሉ። ይህንን የምትወስዱበት መንገድ በ3 አይነት ነው። ለምሳሌ እዚህ ጋር ክፍያ እንዴት ነው የሚደርሰኝ የሚለውን ስትነኩት ገንዘቡ በ3 አይነት የክፍያ መንገዶች መቀበል ይችላሉ። እነዚህም በባንክ አካውንት፣ በአሞሬና በሞባይል ካርድ ናቸው። ክፍያው የሚፈጸመው በየወሩ እንደ አውሮፓውያን አቆጣጠር ከቀን 22 እስከ 24 ባሉት ይሆናል ማለት ነው። ይሄ እነሱ ህግ ያወጡበት ነው። ሌላም ህግ አላቸው እዚህ ጋር ያልጻፉት። ምናልባት እሱን ልጠቁማችሁና ወደ ስቴፖቹ ይሄዳሉ ማለት ነው። ኢትዮጵያ ውስጥ ከሆናችሁ ከእንትኑ 25 ብር መሆን አለበት ማለት የሰበሰባችሁት ብር የሰበሰባችሁት ብር ከ25 ብር በታች ከሆነ ያንን ብር ማውጣት አትችሉም ማለት ነው። ግን በቀን እስከ ጎበዝ ከሆናችሁ እስከ 300 ብር ምናምን ልትሰሩ ትችላላችሁ። በተለይ የፌስቡክ ፔጅ ያላችሁ፣ ብዙ ተከታይ ፔጅ ያለው፣ የቴሌግራም ቻናል ያላችሁ ሰዎች ምናምን በደንብ ልትጠቀሙበት ትችላላችሁ። ይሄ የሌላችሁ ሰዎችም የሆነ ዘዴ እነግራችኋለሁ፣ እሱን ተከትላችሁ ማድረግ ትችላላችሁ ማለት ነው። አሁን ወደ ስቴፑ እንሂድ። መዝገብ እዚህ ጋር 3 መስመር ያላት አለች አይደል? እሷን ተነኩታላችሁ። ከዛ በኋላ ሬጂስተር ነው የምትሉት። ሬጂስተር የምትል ምልክት አለች፣ እሷን ትጫናላችሁ። እሺ እሷን ከተጫናችሁ በኋላ ስማችሁን ትጽፋላችሁ። እዚህ ጋር ስልክ ቁጥራችሁን ትጽፋላችሁ፣ ኢሜይላችሁን ትጽፋላችሁ፣ ፓስወርዳችሁን ትጽፋላችሁ። ድጋሚ ፓስወርዳችሁን ያንን ነው ታመሳስላላችሁ ማለት ነው። ከዛ ክሬት የምትሏን ነው የምትነኩት። ክሬት የምትሏን ከነካችሁ በኋላ ከዛ ተመዘገባችሁ ጨረሳችሁ ማለት ነው።
ወይ ደግሞ ልክ ስልካችሁን ክሬት ካላችሁ በኋላ የሆነች በስልካችሁ የሆነ ሜሴጅ ይገባላችኋል ቁጥር፣ ያን ቁጥር ታስገቡና ጨረሳችሁ ማለት ነው። ከዛ ክሬት አድርጋችሁ ከጨረሳችሁ በኋላ ሳይን ኢን የምትነኩት። እሺ ያው እንደዚህ መጣላችሁ። ከዛ በኋላ ከተመዘገበ ከጨረሳችሁ በኋላ ተናኳትና ሎጊን የምትላለች መጨረሻ ላይ ያያችኋት። ሎጊን የምትለውን ከነካችሁ በኋላ እንዲመጣላችኋል ማለት ነው። እና ተመዝግባችሁ ሲጨርሱ ሪሜምበር ሚ ወይ ደግሞ አስታውሰኝ የሚለው ምልክት ከነካችሁ ሁሌ ኢሜይላችሁንና ፓስወርዳችሁ መጻፍ አይጠበቅባችሁም። ግን ሁሌ ስልካችሁ ሌላ ሰው የሚነካካ ምናምን ከሆነ ድጋሚ እየጻፋችሁ እንትን ብትሉ እየተመረጠ ይሆናል። ከዛ ሎጊን ነው የምትሉት ማለት ነው። ሎጊን ካላችሁት በኋላ እንዲህ አይነት ፔጅ ያመጣላችኋል፣ ወይም ዳሽቦርድ ብሎ ይጠራዋል። አያችሁ እዚህ ጋር ዳሽቦርድ ይለዋል። እና የሰበሰባችሁትን ብር ምናምን ያሳያችኋል። ወደ መጨረሻ ስትወጁ ካንትሪ ዊዝ ክሊክ የሚል ታያላችሁ። ከየት ሀገር ክሊክ እንደተደረገላችሁ፣ ምን ያህል ክሊክ እንደተደረገ እና ምን ያህል ከእያንዳንዱ ሀገር ምን ያህል ብር እንደሰበሰባችሁ እዚህ ጋር ያሳያችኋል። በቀን ውስጥ የተሰበሰበው ብር የሰበሰቡት ብር በደረጃ የሰዎችን ደረጃ ያሳያችኋል እዚህ ጋር ደግሞ የእናንተን ፔይመንት ያሳያችኋል ማለት ነው። እንዴት ነው ብር የምንሰራው? ፖስቶችን ከየት ነው የምናገኛቸው? እዚህ ጋር ለምሳሌ ፖስት የምትላለች እሷን ትጫናላችሁ። እሺ እንጠብቀው ትንሽ። እሺ ፖስቱ መጣልኝ ማለት ነው። አሁን እዚህ ጋር የተለያዩ ፖስቶች አሉ። ይሄ ሙሉ ለሙሉ ሁሉን ያጠቃለለ እንትን ነው። ለምሳሌ ከላይ ያሉት አሁን ላይ አዳዲስ የተፖሰቱ ዜናዎችን ነው። እናንተ ደግሞ የምትፈልጉትን አይነት ለምሳሌ ቻናላችሁ ስለ ፖለቲካ ከሆነ፣ ቻናላችሁ ስለ መዝናኛ ከሆነ፣ ቻናላችሁ ስለ ውበት ከሆነ አንዱን ካታጎሪ ብቻ የምትፈልጉ ከሆነ እዚች ጋር ካታጎሪ የምትላለች እሷን ስትጫኑ ኢንተርቴይንመንት ነው የምትፈልጉት፣ ላይፍ ስታይል ነው የምትፈልጉት፣ ኒውስ ነው የምትፈልጉት፣ ሄልዝ፣ ስፖርት፣ ፖለቲክስ፣ ቢዝነስ፣ ፋክት ወይስ ሁሉንም አንድ ላይ ድብልቅ የሆነ እንዲመጣላችሁ የምትፈልጉት ይላችኋል። አንዱን ከመረጣችሁ በኋላ ለምሳሌ እንዴት ነው ወደ ሌሎች አካውንቶች ወደ ፔጅ ሊሆን ይችላል እንዴት ነው መጋራው የሚለውን ነው የምናየው። ሼር ፌስቡክ ካላችሁት ፌስቡክ ላይ ብቻ ሼር እንዲያደርግላችሁ ነው። ከዚህ ሁሉ የሚመረጠው ኮፒ የምትለውን ብትነኳት ነው። ኮፒ የምትለውን ብትነኳት ማንኛውም ቦታ ላይ ሄዳችሁ ፔስት አድርጋችሁ መጋራት ትችላላችሁ ማለት ነው። ኮፒ ያላችኋት ከዛ በኋላ ወጣችሁ ማንኛውም ሶሻል ሚዲያ ላይ ገብታችሁ ማጋራት ትችላላችሁ ማለት ነው። ወይም ደግሞ ኮፒ ፔስት ያደርጋችሁ ሰዎች በነኩ ቁጥር ለእናንተ ብር ይገባላችኋል ማለት ነው። ሁሉንም ዜናዎች ኮፒ ያላችሁ ያላችሁ ማነካካት ትችላላችሁ። እዚህ ጋር ስለ ትራምፕ አለ። ሌላው ቻናል እና ፔጅ የሌላችሁ ሰዎች እንዴት ነው የበለጠ ብር መስራት የምንችለው፣ እንዴት ነው ብዙ ተከታይ ወይ ደግሞ ብዙ ክሊክ ማግኘት የምንችለው የሚለውን አንድ ቀላል ዘዴ እኔ የምጠቀማትን ዘዴ ልንገራችሁና ማለት ቴሌግራም ላይ ምናምን ቻናል በከፍቱና ፌስቡክ ላይም ፔጅ ከፍታችሁ እንደምትሉ ጥሩ ነው። ግን ያ ፔጅ ሰው እስከሚሰበሰብ ሜምበር እስኪበዛላችሁ ድረስ እንዴት እስከዛ ድረስ በሌላ ዘዴ መስራት እችላለሁ ለምትሉኝ ይህን ኮፒ ያደርጋችሁ በኋላ ብዙ ተከታይ ያለው ፔጅ አለ አይደል? ለምሳሌ አሁን የትራምፕን ላሳያችሁ። የትራምፕን ኮፒ ባደርገውና ራሱ ፌስቡክ ላይ ገብቼ ትራምፕ ብል ወይ ደግሞ ስለ የአሜሪካን ሰርች አደርጋለሁ ወይ ደግሞ የዶናልድ ትራምፕን ፔጅ ሰርች አደርጋለሁ። ብዙ ተከታይ ያለው ራሱ ትራምፕ እገባና እዛ ውስጥ አዳዲስ ፖስቶችን ይፖስታል፣ የሆነ ጽሁፎችን አወዛጋቢ ጽሁፎችን ይፖስታል አይደል? ከዛ እዛ ፔጅ ውስጥ ገባለትና እሱ ፖስት ውስጥ ከዛ ኮሜንት አሉ፣ ሰዎች ኮሜንት ይሰጡታል። በአንድ እስከ 50,000 ምናምን ኮሜንት ሊሰጡ ይችላሉ። ሄጄ ይሄንን ፖስት ኮሜንት አድርገዋለሁ ማለት ነው። ይሄንን ፖስት ኮሜንት ሳደርግ ብዙ አሜሪካኖች እሱን የሚከተሉ ሰዎች የእሱን ፖስት ኮሜንት ሊያደርጉ የሚፈልጉ ሰዎች ሲገቡ የኔን
ይህን ኮሜንት ያደረኩትን ፔጅ ያዩታል ማለት ነው። ከዛ እናንተ ሳቢ የሆነ ርዕስ መርጣችሁለት ይህንን ኮፒ ታደርጉልን። ለምሳሌ ርዕስ ለመምረጥ ለዚህ ቪው ትሉትና ቆይምጠ ከዛ ትራምፕ ምናምን የሚለውን ኮፒ ያደርገዋለሁ ማለት ነው። ኮፒ አድርጌ ይሄንን እንደ ርዕስ ተጠቅሜ እዛ ላይ ሼር አድርጋለሁ። ብዙ እንትን ይለዋል ማለት ነው። ይህም ስለ ሽንኩርት ጸጉር እድገት ምናምን ስለ ውበት ስለሆነ ስለ ውበት ፔጅ ያላቸው ፖስት የሚያደርጉ የፌስቡክ ፔጆች ላይ ገባና ኮሜንት ላይ ሰጠዋለሁ። ለዚህ ኮሜንት ሊሰጡ የሚገቡ ሰዎች ይሄን ያዩታል። ከዛ ገብተው ይነኩታል ማለት ነው። ፔጃችሁና የቴሌግራም ቻናላችሁ እስኪበዛላችሁ ድረስ ይህንን ዘዴ መጠቀም ትችላላችሁ። ከዛ የሰበሰብኩትን ብር እንዴት ነው ወጪ ማደርገው የሚለውን ለማየት ቅድም በፈረንጆች አቆጣጠር በየወሩ ከ22 እስከ 24 ነው አይደል የሚከፈለው። ያ የሚከፈለኝ ብር እንዴት ነው የሚገባልኝ ወደ እኔ አካውንት የሚለውን ለእንትን ለማለት እዚህ ጋር የደውል ምልክት አለች። እዚህ ጋር ደግሞ የሶስት ነጥብ አለ። መሀል ላይ የእናንተ ፎቶ አለ ማለት ፕሮፋይል ፒክቸር የምትመርጡበት ወይ ደግሞ የፕሮፋይላችሁ እሱን ትነካላችሁ። እዚህ ጋር ፔመንት ፕሮፋይል አለ፣ ፔመንት ሴቲንግ አለ፣ አካውንት ሴቲንግ አለ፣ ሎግ አውት የሚል አለ። እናንተ የምትመርጡት ፔመንት ሴቲንጉን ነው ማለት ነው። ፔመንት ሴቲንጉን ከመረጣችሁ በኋላ እስኪመጣ ጠብቆታላችሁ። አያችሁ እዚህ ጋር ጁስ ፔመንት ሜትድ ይላል። ምረጡ በምንድን መንገድ እንዲከፈላችሁ የምትፈልጉት በአሞሌ ነው፣ በባንክ ትራንስፈር ወይስ በሞባይል ካርድ። ብሩ የሚያንስባችሁ ከሆነ ብዙ ብር እስከሚሰራላችሁ ድረስ ወይም ደግሞ ፔጃችሁ እስኪበዛ ወይ ደግሞ በጣም ብዙ ብር እስከሚሰሳስሩ ድረስ ብሩ አነሰ ወይ ደግሞ በባንክ አካውንት አይመጠንም ምናምን ትሉ ከሆነ በሞባይል ካርድ ልታደርጉ ትችላላችሁ። በባንክ የምፈልገው ብሩ ብዙ ነው የምትሉ ከሆነ ደግሞ ባንክ አካውንት የሚለውን ትነኩና ስማችሁን ጽፋላችሁ። ከዛ በላይ የባንክ እንትኑን ትመርጣላችሁ። የኢትዮጵያ ንግድ ባንክ፣ ዳሽን ባንክ፣ ዩናይትድ ባንክ እና አዋሽ ባንክ። እሱን ከመርጣችሁ በኋላ አካውንት ነምበራችሁን ነው እዚህ ጋር የምትጽፉት። ከዛ ሴቭ ትሉታላችሁ። ስለዚህ ብሩን ከሰራችሁ በየወሩ በፈረንጆች አቆጣጠር ማለት ነው በቀን 22 እስከ 24 ባለው ጊዜ ውስጥ ወደ ባንክ አካውንታችሁ ይገባላችኋል ማለት ነው። ሞባይል ካርድ ከመረጣችሁ በዛ ቀን ሙሉ ለሙሉ የሰራችሁት ብር ወደ ሞባይል ካርድ እንትን ብሎ ወደ ሞባይላችሁ በካርድ ይላክላችኋል ማለት ነው። በአሞሌም ከሆነ ደግሞ በዳሽን ባንክ ምናምን ይገባላችኋል ወይ ደግሞ በስልክ ቁጥራችሁ እንደ ሞባይል ካርድ ሆኖ ይገባላችኋል ማለት ነው።